ሰላም ሰላም ክብራን ተመልካቾቻችን ኮሮሚያው ሚዲያ ኔትወርክ ያማረኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን እንደናንተ በማድረስ እኔ ሶፊያ ከደነኛ አብራችሁን ቆዩ። በሆሮ ጉድሩ ወለጋ ዞንና ምስራቅ ወለጋ ዞኖች በተለያዩ ወረዳዎች የሰርጎ ገብ ያማራ ጽንፈኛ ቡድን ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉን ምንጮች ገለጹ። በምስራቅ ወለጋ ዞን ጊዳያናና ኪረሙ ወረዳዎች እንዲሁም በሆሮ ጉድሩ ወለጋ ዞን በአብዛኛዎቹ ወረዳዎች የጽንፈኛ ታጣቂዎች እንቅስቃሴ በመጠናከሩ ህብረተሰቡ ስጋት ውስጥ መግባቱን ምንጮች ተናግረዋል። እነዚህ ታጣቂዎች በተለያዩ ጊዜያት ጥቃት እያደረሱ መሆናቸውን የገለጹት ምንጮች በመንግስት በኩል ምንም አይነት እርምጃ አለመወሰዱን ይገልጻሉ። ጽንፈኛ ታጣቂዎቹ በአማራ ክልል አዋሳኝ ላይ ያሉ የኦሮሚያ ወረዳዎችን ወደ አማራ ክልል እንዲካለሉ፣ በመካከለኛ ኦሮሚያ ውስጥ ደግሞ በሰፈራ የአማራ ማህበረሰብ የሚገኙበትን ውስን ቀበሌዎች በልዩ ወረዳነት እንዲደራጅላቸው የማድረግ ዓላማ ሰንቀው እየተንቀሳቀሱ መሆናቸውን ምንጮች አክለዋል። ይህ ዓላማቸውን ለማሳካት በየጊዜው ሰዎችን እየገደሉና እያፈናቀሉ መሆናቸውን ተናግረዋል። የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት ሊጠብቀን አልቻለም በማለት ነዋሪዎች በተደጋጋሚ ይተቻሉ። በሌላ ዜና የሰባት ዓመቷን ህፃን ሄቨን አውትን አስገድዶ ከደፈረ በኋላ በአሰቃቂ ሁኔታ የገደላት ግለሰብ ተገቢውን ቅጣት እንዲያገኝ ፍትህ የመጠየቅ ዘመቻ ተጠናክሮ ቀጥሏል። በኢትዮጵያ እንዲህ አይነት ወንጀሎች እየተበራከቱ መምጣታቸውንና ወንጀለኞች ለህግ የማቅረብ ሂደቱ በጣም ደካማና ከተያዙም በኋላ የሚሰጣቸው የቅጣት መጠን ተመጣጣኝ አለመሆኑ ችግሩ እንዳባባሰው የተለያዩ የህብረተሰብ ክፍሎች እየገለጹ ነው። በዚህ ሁኔታ በርካታ ሴቶችና ህጻናት ፍትህ አጥተው እንደሚገኙም ተነግሯል። በጉዳዩ ላይ ተጨማሪ ዘገባ አለ። የሰባት ዓመቷ ህፃን ሄቨን አውት ሐምሌ 25 ቀን 2015 ጌትነት ባዬ በተባለ ግለሰብ ተገድዳ ከተደፈረች በኋላ ታንቃ መገደሏን የምዕራብ ጎጃም ዞን አቃቢ ህግ መረጃ ይገልጻል። እናም ይህ ግለሰብ በ25 ዓመት የጽኑ እስራት እንዲቀጣ በአማራ ብሔራዊ ክልላዊ መንግስት የባህር ዳር ከተማ ከፍተኛ ፍርድ ቤት መወሰኑ መረጃዎች አመላክተዋል። የህፃን ሄቨን ወላጅ እናት ወንጀለኛው ተመጣጣኝ ቅጣት አላገኘም፣ እናም የልጄን ፍትህ እፈልጋለሁ ስትል በሚዲያ ላይ ተናግራለች። በተጨማሪም ወንጀለኛው የሰራውን ወንጀል ለመሸፋፈን እየተሯሯጡ ያሉ ግለሰቦች ስለመኖራቸው ጠቁማለች። ከዚህ ጋር ተያይዞ በተለያዩ የሚዲያ ገጾች ላይ የሄቨንን ፍትህ የመጠየቅ ዘመቻ ተጠናክሮ ቀጥሏል። ወንጀለኛው ለፈጸመው ወንጀል ተመጣጣኝ ቅጣት ማግኘት አለበት። በዚህ አይነት በቀላል ቅጣቶች የታለፉና ለፍርድ ሳይቀርቡ ተሸፋፍነው የቀሩ ወንጀሎች በርካታ ናቸው። ይህ ደግሞ እንዲህ አይነቱ ሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች እንዲበራከቱ ምክንያት ሆኗል ይላሉ አስተያየት ሰጪዎች። በዚህ ሁኔታ ተደፍረው የተገደሉና ተገቢውን ፍትህ ያላገኙ ከስድስት በላይ የሆኑ ህጻናትና ታዳጊ ሴቶች ፎቶግራፍም በማህበራዊ ሚዲያዎች ላይ እየተሰራጨ ይገኛል። በባህር ዳር በህፃን ሄቨን ላይ የተፈጸመው ያስገድዶ መድፈርና አሰቃቂ ግድያ የሞት ቅጣት ድረስ ሊያስቀጣ እንደሚችል የህግ ባለሙያዎች ተናግረዋል። ስለዚህ ህፃን ሄቨን ለሌሎችም ማስተማሪያ የሚሆን ፍትህ እንድታገኝ የተለያዩ የህብረተሰብ ክፍሎች በመጠየቅ ላይ ይገኛሉ። በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን በጠራው ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው ቡድን ባወጣው የአቋም መግለጫ አስታወቀ። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና በህዝባዊ ወያኔ ሓርነት ትግራይ ምክትል ፕሬዝዳንት አቶ ጌታቸው ረዳ ቡድን የተጠራና ህወሓትን ማዳም በሚል መቀለ ትናንት እሁድ ነሐሴ 12 ቀን 2016 የተካሄደው ስብሰባ ተጠናቋል። በስብሰባው መጠናቀቂያ ላይ ተሰብሳቢዎቹ ባለ 10 ነጥብ የአቋም መግለጫ አውጥተዋል። ዝርዝሩ እንደሚከተለው ይቀርባል። በሊቀመንበሩ በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ቡድን ፍላጎትና እውቅና ውጪ የፓርቲውን 14ኛ ጉባኤ ያለውን አካሂደዋል። በአንጻሩ ትናንት እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀለ ከተማ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ እነ ደብረ ጽዮን ገብረ ሚካኤል በጠሩት የህወሓት ጉባኤ ላይ ታግደዋል የተባሉ ወደ 17 የማዕከላዊ ኮሚቴ አባላትና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልሉ አካባቢዎች የተውጣጡ የፓርቲው አባላትና የመንግስት የስራ ኃላፊዎች ተሳትፈዋል። የህዝባዊ ወያኔ ሓርነት ትግራይ ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት በአቶ ጌታቸው ረዳ ቡድን የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫ አውጥተዋል። በአቋም መግለጫው በነ ደብረ ጽዮን እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግሞ እንዲመዘገብ መደረጉ
ቅርቃር ውስጥ ከቶታል የሚሉና የትግራይ ህዝብ ከግዛዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። እንዲሁም ምንም እንኳን ክልሉን ያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። በዚህም የትግራይ የጸጥታ ኃይሎች አባላት በፓርቲያችን ውስጥ ያለውን የሐሳብ ልዩነት ወደ ጎን በመተው የህዝባችንን የደህንነትና ሰላም ለማረጋጋት በገለልተኝነት እንድትቆዩ በማለት ከየትኛውም ወገን ጎን እንዳይቆሙ ጠይቀዋል። መግለጫው በመቀጠልም በክልሉ ምርጫ እስኪደረግ ድረስ ከፍተኛ የክልል አስተዳደር የስራ አስፈጻሚ ኃላፊነት ያለው በግዛዊ አስተዳደሩ ስር ነው በማለት ክልሉን መልሶ በመገንባት ሂደት ህዝቡ ከጎኑ እንዲቆም ጠይቋል። በእነ ደብረጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያውን ጦርነት ተከትሎ የተሰረዘው የፓርቲው ህጋዊ ውቅና እንዲመለስለት ሲጠይቅ ቆይቷል። ይሁን እንጂ ብሔራዊ ምርጫ ቦርድ በቅርቡ ባጸደቀው ማሻሻያ መሰረት ፓርቲውን የቀድሞ ህጋዊ ሰውነቱን መመለስ ስለማያስችል የህወሓት ጥያቄ ውድቅ ሆኖ በፓርቲው በልዩ ሁኔታ ዳግሞ መመዝገቡ ይታወሳል። ምርጫ ቦርድና የእናቶ ጌታቸው ስብሰባ በአሁኑ ወቅት እየተካሄደ ያለው 14ኛው ጉባኤ ህጋዊ አይደለም ያሉ ሲሆን በጉባኤው የሚተላለፉ ውሳኔ ተፈጻሚ አይሆንም ሲሉ አስታውቋል። የእናቶ ጌታቸው ስብሰባ ይህን ያለው በነደብረ ጽዮን የሚመራው ቡድን በ14ኛ ጉባኤው ያልተሳተፉ ስራ አስፈጻሚ አባላትን በፓርቲ ውስጥ ከተራ አባልነት የዘለለ ኃላፊነት አይኖራቸውም ማለቱን ተከትሎ ነው። እየተካሄደ ያለው ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፈው ውሳኔ ተፈጻሚ አይሆንም፣ ጉባኤው ለአንድ ቡድን ጥቅም ሲባል እየተደረገ ያለ ነው፣ ህገ ወጥ ጉባኤውን ተከትሎ ለሚፈጠር ማንኛውም አደጋ ቡድኑ ኃላፊነቱን ይወስዳል ይላል የአቋም መግለጫው። ከዚህም በተጨማሪ በአቋም መግለጫው ሰላም የፓርቲያችንና የህዝባችን ስትራቴጂያዊ ምርጫ ነው፣ ህዝባችንን ወደ ጦርነት ለመመለስ ሴራ የሚፈጥር ማንኛውም የውስጥም ሆነ የውጭ ኃይል አጥብቀን እንቃወማለን፣ ሰላማችንን የሚያውኩትን ለመታገል ከመንግስት ከህዝባችንና ከጸጥታ ኃይላችን ጎን ለመቆም ተስማምተናል ይላል። በአዊ ዞን በተለያዩ ወረዳዎች የአገው ክልልነት ጥያቄን ፍርማ ከህዝብ ያሰባሰቡ የሚገኙ የአገው ተወላጆች ለእስር የተዳረጉ መሆኑን የብሔረሰቡ ተወላጆች ገለጹ። የአገው ክልልነት ጥያቄ የህዝብና ህገ መንግስታዊ መብታችን ነው ያሉት የብሔረሰቡ ተወላጆች ጥያቄውን ለማደናቀፍ ሌት ተቀን የሚሰሩ የክልሉ አመራሮች መኖራቸውን ገልጸዋል። ለዚህም የጥያቄውን አስተባባሪዎችና ከህዝቡ ፍርሚያ ያሰባሰቡ ባሉ ሰዎች ላይ የእስር ትዕዛዝ አውጥቷል ብሏል። በዚህ ሁኔታ ከተለያዩ የአዊ ዞን ወረዳዎች በርካታ ሰዎች መታሰራቸውን ገልጸዋል። የአገው ህዝብ ለረዥም ዓመታት ባህል፣ ቋንቋውና ታሪኩ በአማራ ክልል ተደፍጥጦ መቆየቱን የገለጹት የብሔረሰቡ ተወላጆች ከቅርብ ዓመታት ወዲህ በአማራ ጽንፈኛ ቡድን በሚደርስባቸው ጥቃት የህዝቡ የመኖር ህልውና በከባድ አደጋ ውስጥ መውደቁን ተናግረዋል። ስለዚህ የአገው የክልልነት ጥያቄ የማይቀለበስበት ደረጃ ላይ መድረሱን አውቀው ሁሉም የአገው ተወላጆች በጽናት ትግላቸውን እንዲቀጥሉና ጸረ አገው የሆኑ አመራሮች ከድርጊታቸው እንዲቆጠቡ አሳስበዋል። በመጨረሻ ዜና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያና ሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ባለማክበሯ ነው አሉ። ፕሬዝዳንቱ ቅዳሜ ነሐሴ 11 2016 በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉ ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያ ሉዓላዊነትና ነጻ የሆነች ጎረቤት አገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። ይህንን የሶማሊያ ሉዓላዊነት እስክትቀበል ድረስ በምንም ጉዳይ ላይ አንነጋገርም ብሏል። ኢትዮጵያ ከሶማሊያ ተገንጥላ ነጻ አገሪቷን ካወጀችው ሶማሊላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከፈረመች በኋላ በፍንፍኔና ሞቃዲሾ መካከል ውጥረት ነግሶ ቆይቷል። ይህን ተከትሎ የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች በቱርኪ የውጭ ጉዳይ ሚኒስቴር አደራዳሪነት ለውይይት የቀረቡ ሲሆን ውይይቱ ያለ ውጤት መጠናቀቁን ተከትሎ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ቀጠሮ መያዙ ተገልጾ ነበር። ይሁን እንጂ ፕሬዝዳንት ሐሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የሀገራቸውን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ብሏል። የሶማሊያ ፕሬዝዳንት ቅዳሜ ምሽት ያደረጉትን ንግግር ተከትሎ እስካሁን ከኢትዮጵያ በኩል የተባለ ነገር የለም። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ቸረን ሰንበት።